ከጲላጦስ አደባባይ እስከ ቀራንዮ እስከሚሰቀልበት ድረስ እንደዚህ ነበር ደዌያችንን የተቀበለው። በደላችን ስለበዛ ይሄው በቤተ ክርስቲያናችን ላይ በሃይማኖታችን ላይ በሀገራችን ላይ መከራው አስጨንቆናል። ኃጢአትን ሰርተናል፣ በድለናልም፣ እግዚአብሔርን አሳዝነነዋል። ለዚህ ነው የተላለፍነው። የዚች ቤተ ክርስቲያን ውለታ ተረስቷል። የዚች ቤተ ክርስቲያን ውለታ ተረሳ። የመድኃኔዓለም ቸርነቱ ተረሳ። እነዚህ ካህናት ሌሊት ቆመው ጠዋት ኪዳን አድርሰው ቀን ቀድሰው ማታ ሰርክ ጸሎት አድርሰው ኢትዮጵያን ማራት ባለስልጣኑን ጠብቅ ባሉ ለምን ታረዱ? ጥላቻ ነገሰብን። አዎ፣ የዘረኝነት በሽታ የጉቦ በሽታ ገብተው ኢትዮጵያን አጠፉ። ነፃ ከወጣችሁ በኋላ እንደገና ወደ ባርነት አትመለሱ። ነፃ ወጣችኋል ወገኖች። ብዙ ነቢያት፣ ብዙ ጻድቃን፣ ብዙ ሰዎች ሞተዋል፣ ግን አልተነሱ። ምስክሮቹና አማኞቹ እነሆ ከክርስቶስ ጋር ለዘላለም ይነግሳሉ ይላል። ራሳችሁን ለሰይጣን አሳልፋችሁ አትስጡ ወገኖች። ዋጋ ተከፍሎላችኋል። ዋጋ የተከፈለለት ሰው ራሱን አሳልፎ መስጠት የለበትም። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። ከዚህ በመቀጠል እንግዲህ ሊቀ ትጉሃን ገብረ መስቀል ኃይለ መስቀል ያስተምሩናል። ለእሳቸው ተናጋሪ አንደበትን ለእያንዳንዳችን ደግሞ የምንሰማበትን ሰሚ እዝነ ልቦና አምላካችን ቅዱስ እግዚአብሔር በቸርነቱ ያደለን። ቀጥታ ወደ መምህራችን ነው የምንሄደው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድና ቸርነት በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች ምእመናን እንደምን ከረማችሁ? እንኳን አደረሳችሁ። ዛሬ የምንማርበት የትምህርት ርዕስ አንዱ ስለ ሁሉ ሞተ የሚል ነው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 ላይ የምናገኘው ኃይለ ቃል ነው። አንዱ ስለ ሁሉ ሞተ አለ ቅዱስ ጳውሎስ። እንግዲህ ሞቱ ያስፈለገው ስለ ሞትን ነው። 5500 ዘመን ተፈርዶብን ሞተን ነበረ። እኛን ለማስነሳት መድኃኔዓለም ሞተ። ክብር ለሱ ይሁን። ለእኛ ሕይወት ለመስጠት መድኃኔዓለም ሞተ። መሞቱ ያስፈለገው የፍቅሩ መግለጫ ነው፣ የፍቅሩ መገኛ ነው። ኢየሱስ ክርስቶስን ለሞት ያበቃው የሰው ፍቅር ነው። አዎ፣ እኔንና እናንተን በመውደዱ ምክንያት ከሰማየ ሰማያት ወረደ፣ ከድንግል ማርያም ተወለደ፣ እስከ ሞት ድረስ ወደደ። እንደዚህ ይበላችሁ፣ ክብር ለመድኃኔዓለም ይሁን። እስከ ሞት ድረስ ወደደ። እንግዲህ አንዱ ስለ ሁሉ ሞተ ይላል። በዚህ ምክንያት ሁሉም አዎ ሞቱ ይላል። ሁሉም ደግሞ በክርስቶስ ከሞቱ ሁሉም ደግሞ ይነሳሉ ይላል። ብዙ ነቢያት
ብዙ ጻድቃን ብዙ ሰዎች ሞተዋል ግን አልተነሱ የኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ግን ሞት አሸንፎት አልቀረም ተነስተዋል ደስ ይበላችሁ ከም ለመድኃኒዓለም የኛ ጌታ የኛ አምላክ የኛ ፈጣሪ ሞቶ የተነሳ ከሆነ እኛም ሞተን በስብሰን አንቀርም መቃብር አያስቀረንም እነሆ ከክርስቶስ ጋር እንነክሳለን ደስ ይበላችሁ ከም ለመድኃኒዓለም ራእየ ዮሐንስ ምዕራፍ 20 ላይ ተመልከቱት ያውሬውን ምስል ያልተቀበሉ ለጣዖትም ያልሰገዱ ከአምላካቸው ጋር የቆሙ እነሆም ለመድኃኒዓለም ምስክር የሆኑ ምስክሮቹና አማኞቹ እነሆ ከክርስቶስ ጋር ለዘላለም ይነክሳሉ ይላል ከም ለመድኃኒዓለም ይነክሳሉ ወገኖች ለመንገስ ከክርስቶስ ጋር መሞት ነው አዎ ለኃጢአትን መግደል ነው ከክርስቶስ ጋር በዚህ ምድር ላይ መድኃኒዓለም ክርስቶስ የኛ ጌታ የድንግል ማርያም ልጅ 33 ዓመት ሲኖር ሰው የሆነውን ሁሉ ሆኗል ፍጹም ሰው ፍጹም አምላክ ስለሆነ ሰው የሆነውን ሁሉ ሆኗል ሰው ደረሰበትን ሁሉ ደርሶበታል ነገር ግን ኃጢአት አልተስማማው ነገር ግን ኃጢአት አልሰራ ባህሪው ለኃጢአት የሚስማማ ስላልሆነ ስለዚህ እኛና እናንተ ደግሞ ከኃጢአት ርቀን ከክርስቶስ ጋር ለመንገስ መዘጋጀት ያስፈልገናል ማለት ነው ስለዚህ ሁሉም ከሞቱ እሱን ተከትለው ሁሉም ተነስተዋል ደስ ይበላችሁ ገለለለለም ይሄ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ ከ700 ዓመት በፊት አይቶ ቃኝቶ የተናገረው ታላቁ ነቢይ ኢሳይያስ እንዲህ ይላል ትንቢተ ኢሳይያስ ምዕራፍ 53 ቁጥር 2 ጀምራችሁ አንብቡት መልክና ውበት የለው ደም ግባት የለው እሱ ይላል ህማምንና ደዌን የሚያውቅ ነው ይላል 6666 ጅራፍ ወረደበት ስጋው አለቀ ደሙ ፈሰሰ ጎርኖቹ ተቆጠሩ እስቲ ተመልከቱ ስለዚህ ደም ግባቱ ጠፍቷል 5500 ዘመን ይመጣል ይወርዳል ይወለዳል ብለው ሲጠብቁ ከርመው ሲመጣ ግን መከራ ነው ያጸኑበት አልወደኑ አልተቀበልኑ እናቶቼ አባቶቼ እህቶቼ ወንድሞቼ እርሱ ግን በእውነት ደዌያችንን ተቀበለ ህመማችንን ተሸክሟል እኛ ታመናል ደዌ አለብን እኛ ቆስለናል እኛ ችግር ነበረብን የኛ እንደው ተቀበለ ግማደ መስቀሉን ተሸከመ ወደፊት ሲገፉት ያንን ግማደ መስቀል ተሸክሞ በደረቱ ይወድቃል ቀስ ብለህ ሂድ ብለው ደግሞ በጀርባው ይዘርሩታል ከጲላጦስ አደባባይ እስከ ቀራኒዮ እስከሚሰቀልበት ድረስ እንደዚህ ነበር ደዌያችንን የተቀበለው እንደዚህ ነበር ህመማችንን የተሸከመው ባጋንንት እግር ተረግጠን ስለነበረ ሰይጣን ዲያብሎስ ገዝቶን ስለነበረ አዳም ግብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ስመ ግብርናቸውን ጽፈው ፈርመው ስለነበረ አዳምና ሔዋን መከራ የሚቀልላቸው መስሏቸው ችግሩ የሚቀልላቸው መስሏቸው ለዲያብሎስ ሰይጣን ፈርመው ነበር በዚህ ምክንያት ነው መከራ ያጸናባቸው በዚህ ምክንያት ነው አዎ ረሃቡ ጥሙ ስደቱ ስቃው አዎ የአዳም 5500 ዘመን ነበር ተርቧል
ተጠምቷል ተቀበዝብዟል አዎ በመከራ በስቃይ ኖሯል በጨለማ ውስጥ በሞት ጥላ ውስጥ ኖሯል ወገኖች ይህንን ነጻ ለማውጣት የድንግል ማርያም ልጅ ኢየሱስ ክርስቶስ ስለመተላለፋችን ቆሰለ በእውነት ኃጢአትን ሰርተናል በድለናልም እግዚአብሔርን አሳዝነነዋል ለዚህ ነው የተላለፍነው አትብሉ ያለውን ዕፀ በለስ በመብላታችን ምክንያት እንዳትበሉ ያለውን ትእዛዝ መተላለፋችን ምክንያት ራቁታችንን ሆነናል ፈርተናል ተሸሽገናል መከራው በእኛ ላይ ወድቋል ይህንን የበላችሁ ለት ሞትን ትሞታላችሁ ብሎን ነበር ሞቱ መጣ ፍርሃቱ መጣ ችግሩ መጣ መከራው መጣ እኛም እዚህ ውስጥ ወደቅ አምላክ ሆይ አድነን ማረን እያሉ አለቀሱ አባቶቻችን አዘኑ አባቶቻችን መተላለፋችን ስለበዛ ስቃያችን ስለበዛ በደላችን ስለበዛ ይሄው በቤተ ክርስቲያናችን ላይ በሃይማኖታችን ላይ በሀገራችን ላይ መከራው አስጨንቆናል ስለመተላለፋችን ቆሰለ ስለበደላችንም ደቀቀ ይላል አዎ እጅና እግሩን ተቸነከረ በእጇ ዕፀ በለሱን ቆርጣ ነበር በእግሯ ወደ ዕፀ በለሱ ሄዳ ነበር ያን ጊዜ የቆረጠችበት እጇን የሄደችበት እግሯን ያንን መቅሰፍት ለመሻር የድንግል ማርያም ልጅ ሳዶር አላዶር ዳናት አዴራ ሮዳስ በሚባል በአምስት ችንካር ተቸነከረ አያችሁ አደቀቁት ስለኛ ስለደውያችን ደቀቀ ይህ ብቻ አልነበረም አዎ አክሊሎ ሶክ የብረት አክሊል ደፉለት ይላል የድንግል ማርያም ልጅ እንዲህ የደቀቀው ስለበደላችን ምን አለ ደቀቀ ስለመተላለፋችን ቆሰለ ስጋው ተቆራርጦ ጎድኖቹ ሲቆጠሩ ድረስ ጎድኖቹ እስኪታዩ ድረስ 6666 ጅራፍ ቆጥራል አልቆጠርኩም እያለ የገረፉት በጥፊ መቱት እኮ ጺሙን ነጩት እኮ ምራቃቸውን ተፉበት እኮ የድንግል ማርያምን ልጅ ኢየሱስ ክርስቶስ ይህ ሁሉ ዋጋ ተከፍሎ ነው ሰው የሆነው ይህ ሁሉ ዋጋ ተከፍሎ ነው ዛሬ ክርስትናው የቆመው እቺ ቤተ ክርስቲያን የቆመችው በዚህ ነው እናቶች ዝም ብሎ የመጣ እንዳይመስላችሁ በደም ዋጋ ነው የተገዛ ነው የደም ዋጋ በሱ ቁስል እኛ ተፈወስን ይላል ክብር ለመድኃኒዓለም ተሰቃየ ተጨነቀም አፉን ግን አልከፈተም ይላል በሸላቾቹ ፊት ዝም አለ ባራጆቹ ፊት በገዳዮቹ ፊት ዝም አለ የድንግል ማርያም ልጅ ዝም ነው ያለ ሲሰድቡኝ ልስደባቸው አላለ ሲመቱኝ ልምታቸው አላለ ሲገሉኝ ልግደላቸው አላለ በዚህ ፋንታ ለኛ ጸለየ የኛ ጌታ የሚያደርጉትን ያውቁትን አባት ሆይ ይቅር በላቸዋል ለመነላቸው ለገዳዮቹ ለቸንካሪዎቹ ለገራፊዎቹ ለክፎቹ ለኔና ለናንተ አቤቱ አባት ሆይ ማራቸው እራራላቸው ብሎ ለመነላቸው ይላል ራሳችሁን ለሰይጣን አሳልፋችሁ አትስጡ ወገኖች ዋጋ ተከፍሎላችኋል ዋጋ የተከፈለለት ሰው ራሱን አሳልፎ መስጠት የለበት ዲያብሎስን እንቢ በሉት ነው የሚለው ቅዱስ ጳውሎስ ዲያብሎስን እንቢ በሉት ከናንተ ይሸሻል ነው ያለው እግዚአብሔርን እሺ በሉት ወደናንተ ይቀርባል እግዚአብሔር ወደናንተ እንዲቀርብ እሺ በሉት
አዎ ራሳችሁን በመኞት በሐሳብ አዎ አሳልፋችሁ አትስጡ። ነፃ ከወጣችሁ በኋላ እንደገና ወደ ባርነት አትመለሱ። ነፃ ወጣችኋል ወገኖች። በማቴዎስ ወንጌል ምዕራፍ 27 ቁጥር 28 ላይ እንዲህ ይላል፣ ልብሱን ገፈው ቀይ ልብስ አለበሱት። ያዳምና የሔዋን ልብስ ነው። ኦሪት ዘፍጥረት ምዕራፍ 3ን በደንብ አንብቡት። ራቁታቸውን ነበሩ። ጸጋቸው ተገፈፈ። የኛ ጌታ በአደባባይ ለአዳምና ለሔዋን ልብሱን ተገፈፈላቸው። ለኔና ለእናንተ ተገፈዋል። ራቁቱን ቆሟል። የድንግል ማርያም ልጅ መድኃኔዓለም የሾህ አክሊል በራሱ ላይ አቀናጁት፣ መቱት፣ ዘበቱበት፣ ተሳለቁበት ይለናል። ኢሳይያስ የተናገረው ነገር እንዴት እንደተፈጸመ የሰው ልጅ ኢየሱስ ክርስቶስ ትንቢቱን ሊፈጽም ስለመጣ ፈጻሚም ስለሆነ አዎ እነሆ ይህን ሁሉ አደረጉበት ይላል። እናቶች፣ አባቶች፣ እህቶች፣ ወንድሞች የጌታን ውለታ ረስታችሁ ወደ ኋላ አትመለሱ። ይችን ቀን ረስታችሁ ወደ ጨለማ አትመለሱ። እነሆ አለ ኢሳይያስ በስቃ ውስጥ ለነበሩ ብርሃን ወጣላቸው። ከብርሃን ወደ ጨለማ አይኬድም። ጨለማው ኃጢአት ነው። ኃጢአት አይግዛችሁ። ስጋችሁን አዎ አሳልፋችሁ ለሰይጣን አትስጡ ወገኖች። እንዲህ ይላል ደግሞ በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ፣ ደግሞ እናታችሁን እዩዋት እንዴት ትሰቃይ እንደነበረ፣ እንዴት ታለቅስ እንደነበረ። አንድ ልጄን ገደሉት፣ ልጄ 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 እያለች ታለቅስ ነበር። እንግዲህ ስቃው የጀመረው ገና ከጽንስ ነው። አዎ ገና ከጽንስ ጀምሮ ስቃው በስቶባታል። ያን ሁሉ መከራ አልፋ የግብፅ በረሃን ተወጣ ልጄን ካሁን ካሁን ቀምተው ገደሉት እያለች በረሃ በረሃ ለበረሃ ስትንከራተት ከኖረች በኋላ እንደገና አዎ ዕለተ ዓርብ እነሆ ቸንክረው ገርፈው አሰቃይተው ሲሰቅሉት በመስቀሉ ስር ትሰቃይ ነበር። ልጄ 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 እያለች እያለቀሰች ደረቷን እየደቃች ዮሐንስ ደግሞ እያጽናናት ሁለቱን በመስቀሉ ስር አየ። ጌታ ኢየሱስ ክርስቶስ እንዲህ አለ፣ ዮሐንስ እነኋት እናትህ አለ። ደስ ይበላችሁ ክብር በዳን እነኋት እናታችሁ አለ። እናሰጠ ድንግል ማርያምን የተቀበለው ወደ ቤቷም ይዟት የሄደው ዮሐንስ ወልደ ነጎድጓድ ሞትን አልቀመሰም፣ ኃጢአትን አላየም። አዎ እኔና እናንተን ደግሞ እንዲህ አለ፣ እነሆ ልጅ ይሻል አያችሁ። እዛ መስቀሉ ስር ስትሰቃይ አያትና እስከ መጨረሻው የጸና ይድናል። እስከ መጨረሻው ድረስ የተከተሉት አዎ ብዙዎች ሲበተኑ ዮሐንስ ወልደ ነጎድጓድና ድንግል ማርያም ግን በመስቀሉ ስር ተገኙ። እነኋት እናትህ እነሆ ልጅሽ ብሎ አስረከበ። በእናትነት ድንግል ማርያምን ለእኔና ለእናንተ ሰጠ። በልጅነት ለድንግል ማርያም ተሰጠን። ደስ ይበላችሁ ክብር ለመድኃኔዓለም። እናቶች፣ አባቶች ዛሬ ጌታ ለቆሰለለት ሰው ለወንድምህ ሳትራራለት ለእህትህ ሳትራራላት አንዱ ለሁሉ ሞት። ለወንድምህ ቆስሎልሃል፣ ለእህትህ ቆስሎልሃል፣ ለእናትህ ቆስሎልሃል፣ ለአባትህ ቆስሎልሃል። አንተ ግን ወንድምህን ገደልከው፣ ደሙን አፈሰስከው፣ ወንድምህን ጠላኸው፣ ጥላቻ ነገሰብን። አዎ የዘረኝነት በሽታ የጉቦ በሽታ ገብተው ኢትዮጵያን አጠፉ። ጉቦኛው በዛ፣ ዘረኝነቱ በዛ፣ ጥላቻው ነገሰ፣ ወንድም ወንድሙን ገደለ። የደማላትን የቆሰለላትን የክርስቶስ አካል የሆነችውን ይችን ቤተ ክርስቲያን እንደገና አቃጠልናት፣ በገዛ ደሙ የዋጃት። አያችሁ
ክርስቶስ ራሱ አይሆነላት እንደገና እኮ ያቃጠልናት በገዛ ደሙ ያዋጃ የእግዚአብሔር ቤተ ክርስቲያን ተጠብቋት ዘን እዳለብ ሆገሌ ዮሐንስ በመስቀሉ ስር ወድቆላታ ድንግል ማርያም በመስቀሉ ስር አልቀሳለች ያ እረት አርብ ያዘን ቀን ነበር የለቅሶ ቀን ነበር ያ አደባባይ በእንባና በደም ተሞልቶ ነበር አያችሁ ሁሉ በመስዋዕትነት ነው የተገኘው እንዲሁ የተገኘ ነገር የለም የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እኔ ከሄድኩ በኋላ ጠማማ ትምህርት የሚያስተምር ደቀ መዛሙርትን ወደ ኋላ የሚስብ ክፎች ተኩላዎች ይመጣሉ ተጠንቀቁ ቤተክርስቲያናችሁን ሃይማኖታችሁን ጠብቁ አዎ አባቶቻችን አጥንታቸውን ከስክሰዋል ደማቸውን አፍሰዋል ይችን ቤተክርስቲያን አሳልፎ ላለመስጠት ዋጋ ከፍለዋል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮቹ አንብቡት በመጨረሻው ዘመን የሚደርሰውን የሚሆነው ነገርን በመጨረሻው ዘመን ራሳቸውን የሚወዱ ትምክህተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ እርቅን የማይሰሙ ከዳተኞች ችኩሎች ያምልኮት መልክ ያላቸው ኃይሉን ግን ፈጽመው የካዱ ኃጢአታቸው የተከመረባቸው በቤተ ሾልከው እየገቡ እንዳያስጨንቁ ተጠንቀቂላል ስለዚህ ለሞት አሳልፈው ይሰጧቸዋል በሸንጎ በአደባባይ ይገርፏቸዋል አዎ ይሰድቧቸዋል ይከሷቸዋል ለፍርድ ያቆሟቸዋል በዚህ ሃይማኖት በዚህ ቤተክርስቲያን ትሰቃያላችሁ ብሎ የነገረን የኛ ጌታ ኢየሱስ ክርስቶስ ነው ይሄ ብቻ አይደለም ያርዷቸዋል የሚያርዷችሁ ደማችሁን የሚያፈሱ ለእግዚአብሔር መስዋዕት እንደሚከፍሉ የሚመስላቸው ሞኞች ይመጣሉ ዮሐንስ ወንጌል ምዕራፍ 16 ቁጥር 2 ተጽፏል እነዚህ ካህናት ሌሊት ቆመው ጠዋት ኪዳን አድርሰው ቀን ቀድሰው ማታ ሰርክ ጸሎት አድርሰው ኢትዮጵያን ማራት ባለስልጣኑን ጠብቅ ባሉ ለምን ታረዱ? ማን ነው ገዳም የገቡ ህይወታቸውን የሰጡ ለምን ታረዱ? የዚች ቤተክርስቲያን ውለታ ተረስቷል? የመድኃኔዓለም ቸርነቱ ተረሳ? የድንግል ማርያም ውለታ ተረሳ? ይሄን አደራ የበላችሁ ወዮላችሁ ወገኖች ከፋለና በቁጥር 34 ላይ እንዲህ የሚል ቃል ተጽፏል ወዲያውኑ በተሳለ ጦር ቀኝ ጎኑን ወጉት መድኃኔዓለም ማለት መድኃኒት ማለት ልብ አምላክ ዳዊት ከሺህ ዓመት በፊት እንዲህ ብሎ ነበር በማእከለ ምድር እግዚአብሔር መድኃኒትን አደረገ ማእከለ ምድር የተባለች ኢየሩሳሌም ናት ጌታ የተሰቀለባት ቀራንዮ እግዚአብሔር መድኃኒትን አደረገ ማለት መድኃኔዓለም ነው ክብር ለመድኃኔዓለም ይሁን ለኔና ለእናንተ የተሰጠ መድኃኒት ነው ያ መድኃኒት ሲሰቀል መድኃኒት ነበር ሲወለድ መድኃኒት ነበር በሉቃስ ወንጌል ምዕራፍ 2 ቁጥር 10 ላይ መድኃኒት ክርስቶስ ተወልዶላችኋል ነው የሚለው መድኃኒት ሲወለድ መድኃኒት በማእከለ ምድር ሲሰቀል መድኃኒት ነው ስለዚህ ነው መድኃኔዓለም ያሉት አባቶቻችን የዓለም ቤዛ የዓለም መድኃኒት አንተ ነህ ሲሉ መድኃኔዓለም አሉት ይወጉት ያዩታል ይላል ሁለት ነገር ነው ይወጉት ያዩታል ማለት ለጊዜው በተሳለ ጦር ቀኝ ጎኑን ይወጋው ለንጊኖስ ይባላል እሱ ከአይሁድ ለመጨመር ፈልጎ በተሳለ ጦር ጎኑን ሲወጋው ቁጥር 34 ላይ እንደምታዩት ከላይ አንድ ሆኖ ከታች ሁለት ሆኖ ውሃና ደም ወጣ ይላል ለንጊኖስ በዛ ሁሉ እድሜው ሳያየው ያን ለታ በጦር ወቅቶ ደምና ውሃው ተፈንጥቆ አይኑ በርቶለት ጌታ ኢየሱስ ክርስቶስን አይቶታል ሁለተኛው ደግሞ ይወጉት ያዩታል ማለት ኢየሱስ ክርስቶስ በክብር በግልጥ ይመጣል ያን ጊዜ እነዚህ አይሁዶች ይወጉት ያዩታል የሰቀሉት ያዩታል አዎ እነዛም ለዘላለም ሞት ለኔና ለእናንተ የዘላለም ህይወት ይሰጣል ስለዚህ ነው ያ ደም የፈሰሰው አዎ ስጋው ተቆረሰ
እንበላው ዘንድ ደሙ ፈሰሰ እንጠጣው ዘንድ ማየገው ውሃው ፈሰሰ የምንጠመቅበት ልጅነት የምናገኝበት ከማየገው ከጌታ ጎን የተገኘ ነው ደስ ይበላችሁ ሌላው ደግሞ ስጋው ደሙ ለሚቀበሉ ቅዳሴ ጠበል ይሰጣል ያ ቅዳሴ መጠበል ከጌታ ጎን የፈሰሰ ነው ወገን መጨረሻ ሁሉ ተፈጸመ አለኛ ጌታ ሰባት ቃላትን ተናግሯል በመስቀሉ ላይ የመጨረሻው ግን ተፈጸመ አለና ነፍሱን ለኔና ለናንተ አሳልፎ ሰጠ ደስ ይበላችሁ ስለዚህ እናቶች ዓለምን ለማዳን የተሰጠው ስጋና ደም ህይወት ስለሆነ ስጋውን በልታችሁ ደሙን ጠጥታችሁ ከክርስቶስ ጋር ለመንገስ ተዘጋጁ ብሉት ጠጡት ከሁሉ ይልቅ ብሉኝ ጠጡኝ ብሎ የሰጠ መድኃኒዓለም ብቻ ነው ወደ ባርነት እንዳንመለስ ኃጢአት እንዳንሰራ እግዚአብሔር ይጠብቃል እንግዲህ ወንጀሉ በሰፊው ተነግሯል የመጨረሻው ፍጻሜ ብትወዱኝ ህግን ጠብቁ ብትወዱኝ ትእዛዜን አክብሩ ነው አምላካችን ህጉን እንድንፈጽም ትእዛዙን እንድንጠብቅ የሱ ፍቃድ ይሁንልን ከዚህ በመቀጠል ክቡር አባታችን መልአከ ሰላም ቆሞስ አባ ገብረ ማርያም የመጨረሻውን ቃለ ምዕዳን ያደርጉልን ነው መድረኩን ለክቡር አባታችን ለቃለሁ አቤቱ አምላካችን እግዚአብሔር እኛ ልጆችህ እኛ ፍጥረቶችህ ወደ አንተ ወደ አባታችን ወደ አንተ ወደ ፈጣሪያችን በደላችን ሁሉ ይቅር እንድትለን ስምክን እንደዚህ ያልን ከፍ ብለን እንጠራሃለን አባታችን ሆይ አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን የቅኝት መርሃ ግብራችንን ጀምረናል በዛሬው የቅኝት መርሃ ግብራችን በሰሜን ወሎ ሀገረ ስብከት በመቄት ወረዳ በ023 ቀበሌ የአሃጉር ቅዱስ ጊዮርጊስ ቤተክርስቲያንን የምናስቃኛችሁ ይሆናል አብራችሁን ቆዩ እጅግ ጥንታዊ ሆኖ አሁን በሚታየው ልክ ሳይሆን ብዙ ዘመናትን በማስቆጠሩ እየፈራረሰ የሚገኝና በውስጡም አገልግሎትን ለመስጠት አስቸጋሪ የሚባል ደረጃ ላይ በመድረሱ ሌላ ህንጻ ቤተክርስቲያን ለመስራት ህዝበ ምእመኑ እንዲሁም የቤተክርስቲያኒቷ አገልጋዮች ተገደዋል። በአጼ ይኩኖ አምላክ ዘመነ መንግስት ነው ተሰራ የሚባለው ይሄ ቤተክርስቲያን ያው ከውጭ ሲዋት ደና ተመስላለች እንዳለ እንደዚህ ነቅዞ ነው በቃ በሙሉ በጣም የተቸገር ነው ይሄ ነው ውስጡ ፈራርሷል የሚቀደሰው በበቃኝ ነው ሆኖም በአከባቢው የሚገኘው ህዝበ ምእመን እንዲሁም ከተለያዩ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች ጋር በመሆን ይህንን ህንጻ ቤተክርስቲያን በቻሉት አቅም እዚህ ማድረሳቸውን ይናገራሉ። ይሄ ቤተክርስቲያን ከተጀመረ ከ8 አመት በላይ ነው የሆነው። ያው ህዝቦቹ ትንሾች ናቸው። ቤተክርስቲያኑ ዋሰራው ደሞ በልዩ ሁኔታ ነው እየተሰራ ያለው ይሄው እንደምታዩት ነው። ይህንን ህንጻ ቤተክርስቲያን መስራት ከተጀመረ ከ8 አመት በላይ በመሆኑ እንዲሁም በአከባቢው የሚገኘው ህዝበ ምእመን በቁጥር እጅግ ጥቂት በመሆናቸው በሚፈለገው ደረጃ መሄድ አልተቻለም። ሆኖም በአሁን ሰዓት ከላይ እንደተገለጸው በሰሜን ወሎ ሀገረ ስብከት በመቄት ወረዳ በ023 ቀበሌ የአሃጉር ቅዱስ ጊዮርጊስ ቤተክርስቲያን ሙሉ ግንባታው ተጠናቆ የጣሪያ ስራ ይቀራል። አሁን ግንባታው 75% ደርሷል። 25% ይቀራዋል። አሁን የሚያስፈልገው ማተራዎች ሲሚንቶ 150 ኩንታል እንደገና ጋሃድንጃ ለቅዱስ ከዚያ በመቀጠል ለቆቆሮ
ወራ ጅላል ቆርቆሮ ያስፈልጋል። ቆርቆሮ ራሱ 1000 ቆርቆሮ ይላል። ቆርቆሮ ወይ 28 ጌጅ ወይ 32 ጌጅ ሁለት አንዱ ተሻሽሎ ነው መሆን ያለበት። መስኮቶቹም 70 ሴንቲም ብቻ ነው መሆን የምንችሉት። ቁመታቸው እንዳይረዝም እንዳያጥርም አድርገን ነው የምንሰራው። እና አሁን ችግሩ ከማጣታቸው በቀር እንጂ ስራው ደህና እየተሄደ ነው። ህብረተሰቡም ደህና እየሰራ ነው። ያው እንግዲህ ስመ ክርስትና ሀብተ ወልድና ያላችሁ የሰማይቱ የቅዱስ ጊዮርጊስ ወዳጆች፣ እመቤታችን የድንግል ማርያም የአስራት በኩራት ልጆች፣ ያው ቤተ ክርስቲያኑ እንግዲህ በእናንተ ትብብር እዚህ ጋር እዚህ ደረጃ ላይ ደርሷል። አሁን የሚያስፈልገውን ባለሙያው ያው በዝርዝር አስቀምጠውታል። ህንፃ ቤተ ክርስቲያኑም ተጠናቆ ለአገልግሎት መብቃት ስለሚኖርበት ሁላችሁም የድርሻችሁንና የሚቻላችሁን እንድታደርጉና የበረከቱ ተካፋይ እንድትሆኑ ስንል በልዑል እግዚአብሔር ስም እንጠይቃለን። ያለ አቅማችን ብትረዱና ቤተ ክርስቲያኑ እግዚአብሔር ከፈቀደ በ2016 እንፈጽመዋለን ብለን ቃል ገብተናል እና ይህንን እናንተ ስትረዱነ ነው እንጂ ከዚህ ምዕመናኑ ምንም ገንዘብ የሌለው እስከሆነ ድረስ እርዱነ። ኦርቶዶክስ ተዋህዶ የሆናችሁ ነው እኛ በበኩላችን የምናሳስበው። በተለያየ በጎ አድራጊዎች መስኮት ቢሆን በር ቢሆን የሚችሉትን እንዲደግፉን ነው የምንፈልገው ማለት ነው። በእውነት የእግዚአብሔር ቤተሰቦች በሰማይቱ በቅዱስ ጊዮርጊስ በእመቤታችን በድንግል ማርያም ስም እርዱን እያልን ነው የምንማጸነው። የዛሬውን የቅኝት መርሃ ግብራችንን አጠናቀቅን። ስለተከታተላችሁንና አብራችሁን ስለቆያችሁ ከልብ እናመሰግናለን።